After 20 years. Responsable.
የባከነ ጊዜ አንድ ደቂቃ additional time 1 minute ሁላችሁም እስካሁን ድረስ ለሰጣችሁ ድጋፍ ከልብ እናመሰግናለን። ይህ
ስድስት ቁጥሩ Yeah.
ዘጠናው ደቂቃ በጣም ደስ ይል ነበር። በጣም የኳስ ፍሰቶችን አይተናል። ዘጠና ደቂቃው በጣም አሪፍ ነበር። ብዙ የኳስ ፍሰቶችን አይተናል። ቲሙ እንደ አዲስ አወቃቀር እንደ አዲስ አሰልጣኝ በጣም ብዙ አይነት ነገሮችን አሳይቶናል። በጣም ብዙ ኳስ አባክረናል። ይሄ ዋጋም ያስከፈለን ቢሆን ኖሮ በጣም ከባድ ነበር ለኛ። ግን የቀጣዩን ጨዋታ ያው በጥሩ ሁኔታ ተጫውተን የተሻለ ነጥብ እናመጣለን ብዬ ተስፋ አደርጋለሁ። እሺ ቴንክ ዩ። በጣም ደስ የሚል ዛሬ የተለየ ጨዋታ ያየነው። አክቹሊ በአብርሃም መብራቱ ዘመን የተለየ ኳስ ጥበብ ነው ያየነው። በእውነት ኢትዮጵያ ብሔራዊ ቡድን የሚታወቅበት ኳስ ይዞ የመጫወት ታክቲኩን በደንብ ያየንበት ጨዋታ ነው። በጣም እኔ በበኩሌ ትልቅ ተስፋ አለኝ። በቃ ምን ልበል፣ ይሄ የአዲስ አበባ ስጦታ ነው ለኢትዮጵያ። በጣም ደስ የሚል ነገር ነው። መልካም እድል። አብርሃም መብራቱ በድል በመጀመሩ በጣም ደስ ብሎኛል። በጣም ቴንክ ዩ። አሪፍ ነው። 90 ደቂቃ የመጀመሪያው 45 ጥሩ ጨዋታ ይቻለው ደስ ይል ነበር። ከዛ ሁለተኛው 45 ደግሞ ወደ መከላከሉ አመዘነንና ትንሽ ሪትሙ ቀነሰ፣ ቴምፖ ቀነሰ። ቀጣይ አሁንም ባህር ዳር ላይ ሄደን ደግሞ አብረን እንደግፍና ባህር ዳር ላይ ሄደንም እናሸንፋለን። በጣም ደስ ይላል። በጣም ደስ ብሎኛል። የእውነት በጣም የዛሬው ጨዋታ በጣም ምርጥ ነው፣ አሪፍ ነው። የሚቀጥለውን የባህር ዳሩን አሸንፈን እንደምናልፍ ያረጋግጣል። ምርጥ ቲም ነው የያዘው አብርሃም። በጣም እንወደዋለን። በጣም አሪፍ ነው። በጣም ደስ ብሎኛል።